በቃ ይሄ ድራግ ምናምን የምትለውን ጉዳይ ባክቶ ታዳ ይሄን ያህል በዚህ ደረጃ ለምን አሳሰበሽ? ምንም ሊገባኝ አልቻለም። እንደማያውቅ በምን አወቅሽ? ሻጮችን ስለማውቃቸው አውቃቸዋለሁ። እነማን ናቸው? ከማን ጋር እንደምታወራ ታውቃለህ? በግሌው ማን ብትሆን ግድ የለኝም። ምን ይሆን ላችሁ ማናችሁ? የት ነበርሽ? አንድ ጓደኛዬ ጋር ሄጄ ነበር። ወንድ ሴት? አጥናፍ መስመር አትለፍሱ፣ አይመለከተም። ኦኬ። አሁን ወደሚመለከተኝ ጉዳይ ልግባ። ጋዜጠኞች ምናምን ስላልሽኝ ሰዎች በደንብ ማወቅ ፈልጋለሁ። የምን ጋዜጠኛ ነው የምታወራው? ባለፈው ስለ ድራግ ያጠኑ ነው ስላልሽን ጋዜጠኞች ልጠይቅሽ ነው የመጣሁት። ምንም አያመጡም አላልክም ነው? አለም የት እንደነበርሽ አውቃለሁ። ለምን እንደተከታተልኩሽ ታውቂያለሽ? እንደዋሸሽኝ ስለገባኝ። እውነቱን ንገሪ፣ አለበለዚያ አረም ናቸው ብዬ የጠረጠርኳቸውን ሰዎች አንድ በአንድ ነቅላቸው። አንድ አጥናፍ፣ ተረጋጋ ተረጋጋ። እሺ ነግራለሁ።
እመጣለሁ ካለች የታለች? እኔ ምን አውቃለሁ? ኮዲዮት ቺም ተፈት መሰለ እንዴ? እመጣለሁ ብላ ከቀረች እኔ ምንም ማድረግ የለብኝ። ሽደግ ምሽ ነው ይላል። አይሽ መጀመሪያ ማን ደወልሽላት? ለ ሚኪን አሳልፈሽ መስጠት አልፈልግሽ። ለነገሩ ተይ፣ ሁሉንም ነገር በራሴ መንገድ ደርስበታል። እምትደርስበት ከሆነ እኔ ናት ጨቅጭቀኝ። ኤልያስ መጀመሪያውን ነግሬያለሁ፣ እኔ የሥራ ባልደረባ ነኝ። አይደለሽ አውቃለሁ። ግን ይሄ ከሥራ ባልደረባነትም በላይ ነው። የምሮጠው የቤተሰቦቼን ወይም የጓደኞቼን ችግር ለመፍታት አይደለም። የሀገር ችግር ለመፍታት ነው። ጨርቃቸውን የጣሉ ጓደኞችሽ አያሳዝኑሽም? በየመንገዱ ጸጉሩን ያከከ የሲጋራ ሚለምንሽ ወጣት ይወጣ ያሳስብሽ? ሊያ፣ እኔ ጋዜጠኛ ነኝ አይደለም አንቺ። የማላቀውን ሰው ቤት አንኳኩቼ መረጃ መጠየቅ ስራዬ ነው። እንዴ የሰው ቤት ማንኳኳት ከሆነ ስራ ያለችበት ወስደህና አንኳኩተህ ተነግረው። አጥነፍ እኔ እማዬ ትሙት ብዬ እንደማልዋሽ ታውቃለህ አይደል? እመነኝ፣ ይህንኑ ነው የማውቀው። እማዬ ትሙት፣ እመነኝ። አምንሻለሁ። ስለ ደውያው ማነት ነግሮሻል? ማን አሉኝ ስሞን? ግን ወይዘሮ ኤልሳ። ወይዘሮ ኤልሳ፣ ወይዘሮ ኤልሳ የምትባል ሴትዮ እንደሆነች ሲያወራ ሰምቻለሁ። አጥናፍ ጋዜጠኛ ያልኩ ጓደኛዬ ጋር ደውላ ስለ ሐሽሽ ሻጮች የተናገረችው ወይዘሮ ኤልሳ ትባላለች። የጋዜጠኛ ጓደኛዬ ስምስ ማን ነው? እንዳትዋሽ። ምን ያረግልሃል አጥናፍ? እሱ ምን ያረግልሃል? ምንም። የሰውየውን ማንነት ወይዘሮ ኤልሳ ትነግረኛለች። መልካም ቀን። አጥናፍ
ኪሩ ምንድን ይሆንከው? ከትላንት ጀምሮ እኮ ተጨንቀሃል። ምንድነው? እኔ ማላቀው ነገር አለ? አራግ ሆስፒታል ገብታለች። ራስዋን ለማጥፋት ሞክራ ነበር። ምን? እርግጠኛ ነህ? መቼ? ያላውቅ። ሆስፒታል መሆኗን ብቻ ነው የማውቀው። እንዴት አድርጌ ሂጂ እንደምጠይቃት እንኳን አላውቅም። ምን ልትሰራ ነው የምትሄደው? ኪሩቤ፣ ይባስ ልታሳብዳት ካልፈለክ በስተቀር አትሄድም። እሄዳለሁ። አረግዬ ስትሰቃይ ቆሜ ማየት የምችል ይመስልሻል? አልችልም። አንድ ነገር እንዳትሆንብኝ ለሊቱ ሙሉ ስጸልይ ነው ያደርኩት። የጠላዋት መስሎኝ ነበር። እስካሁን ድረስ አሁን ድረስ ምን? ኪሩቤ፣ አሁንም እወዳታለሁ እያልከኝ ነው? ኪሩቤ ኪሩቤል፣ እያናገርኩ ነው። ኪሩቤል! አረግዬ ትንሽ ጠጪ። ቶሎ ድነሽ ወደ ቤት መሄድ አትፈልጊም? ልጆቹ በጣም ናፍቀውሻል። እዚህ ከመጡ ይጨነቃሉ ብዬ ነው ያላመጣኋቸው። እማዬ ዛሬ ትመጣለች። ሄሎ ውብሸት! ውብሸት ነው። ደህና ናት? ዛሬ በጣም ይሻላታል። እሺ፣ ላናግራት እያለ ነው። አረጌኒ ቆንጆ
ታዴ ምንግር ነገር አለ? አንድ ጊዜ ከዳና ቢሮ ነው። ሄሎ አቶ ዳኝ። አቤት ነኝ። ብዙ ሽጫለሁ። የተወሰነ ነው የሚቀረኝ። ትናንት ሄድንበት የሃይስኩል ፓርቲ በጣም አሪፍ ነበረ። ቃል በገባህልኝ መሰረት ግን እጄ ላይ ያለውን እሾ እንደጨረስኩ ስራውን አቁማለሁ አይደል? አላለቀም። ልጆች ገና ጀማሪዎች ናቸው። እሺ፣ ትንሽ ጊዜ ስጠኝ። እስከ ነገ ጨርሰዋለሁ። ሄሎ ሄሎ። ሄሎ። ንኪ ስለሚባለው የሚቢ ላውንጅ ባለቤት አጣርተ ነገር አይ አንድ ጋዜጠኛ ያስፈራራው እንደነበር የኛ ሰው ነግሮኛል። ምናልባት የጋዜጠኛውን ማንነት ንኪ ተብዬ ነግረን ይሆናል። የኤልሳን ነገር ለኔ ተወው። ጨዋ ደንብ አናግራታለሁ።
ነው አይደል? ኤልያስ ነይ ከዚህ በላይ መሮጣች። ከዚህ በላይ ነው መሮጣች። ብሎክ 198 የቤት ቁጥር 16 እኔ እንዳሳየው እንዳትነግራት። አንድ ቀን እኮ አስተዋወቀሽኝ ነበር። ካስተዋወሰችኝስ? በጭራሽ አታስተውሰም። የኔን ስም እንዳጠራ። ኤልያስ ኤልያስ ጋዜጠኛ ነኝ ካልካት በመስኮት ነው የምትወረውረው። ይሄን ቦርሳን ደግሞ አምጣ። ስማይ በተሻለ አቅም ሀብታም ሀብታም ተጫወት፣ አለበዚያ አታናግረ። እና ታዲያ ምን ብላት ነው የምታናግረኝ? አረ እንዴ የማላውቀውን ሰው ቤት እያንኳኳ መረጃ መቀበል አላልክም ነበር? በቃ እንዲቀና ከፈለክ አንዴ ሳበኝ። ምንድነው ነግራለሁ ያልሽ ነገር? ባለፈውም ዋሽቻለሁ ብለሽ ነበር። ምንድነው አረግ? ታዲያ ተረጋጋ። እዚህ ምን ሰራለህ? ታዲያ ተረጋጋ። ሐረግን ለመጠየቅ ነው የመጣሁት። ኪሩቤል ውጣ ውጣ! ህይወትን የመሰቃቀልከው አንተ ነህ። ውጣልኝ! ውጣ ያለች ነው። ለምን ማትወጣለህ? ባልወጣስ? እንድትወጣ አደርጋለሁ።
አቤት። ማን ነው? ማን ፈልገህ ነው?